ማለት ምን አጠበጠኝ የምር ወይኔ አይዮ እጅ ልትሰብሯል ሁለት ሰዓት ከ15 ደቂቃ የፈጀው ሩጫ ያው የፈጀው ማለት ለኔ የፈጀብኝ ሩጫ አልቋል ሩጫው ቢያልቅ ወይኔ ምን ጉዳው እንደዚህ ነበር በጣም ማል ማል ላይ ዊርድ ዊርድ ነው ይገራሩ ነገሮች ነበር ዳቁርጣ በሶስተኛ ጊዜ ሲሮጥ ነው መጨረሻ ያሮጥኩት የዛሬ 8 አመት ምናምን ያው ምን አገባት እንትን ስላላችሁ ምናምን ጠቃሚ ኢንፎርሜሽን አይደለም ጉዳው ቢያልቅም ቪዲዮ ግን ይጀምራል ከተባለ ነው ምንም ይላል ግን አንቺ አልተከተብሽም መሰለኝ ስማ አልተከተብኩም ለምን ነው ታውቃለህ የት ነህ ስለ ሊስትሮ ላስጠርቅ ትለኛለህ ጫማ ነው የምታስጠርቀው ወይስ ሊስትሮ በኪስ ይዞ ነው የምትዞረው እንደዚህ አይነት ሰው ነው ሀያ ደቂቃ ላይ ያለከለከ ቤት ያግ አስገቡኝ የሚለው ይሄ እግር ይውልኝ ኧረ እግር ይውልኝ ኤ ፊው ሞመንትስ ይሄ ነው እግር በቃ እንዴት ሰው ሁሉ እግሩ ቀጭን ነው በተፈጥሮ ራሱ ቀጭን ነው ይቅርታ ራሳችሁ እንችላችሁ አውሩ ምነው ቪዲዮ ማውጣት የምር ሁለቱን ካልቀደምኩኝ እኔ ከዚህ በኋላ አሮጥም በኋላ ሌቦቹ ላይ ቢያሳድጉኝ አሮጥም አደጋ ቢመጣም አሮጥም በህይወት የሚልክን አሮጥም በቃ አሁን እንደዚህ ሰርተህ ምን አይነት ሩጫ ነው የምንሮጠው በእናትህ ቢያንስ እዚህ ጋ ያሉት ወደ 50 ሺህ የሚሆኑ ሯጮች አሉ 45 ሺህ ሰው 45 ሺህ ሰው አካታሪ 45 ሺህ ሰው አለ እና 45 ሺህ ሰው 10 ሺህ ውስጥ ካልገባን ተስፋ የለን። የምር ተስፋ የለን። ሩጫ ትተን ሌላ ስፖርት ገበጣ ምናምን እንጀምር። ጠዋት ላይ ታላቁ ሩጫ ከሰዓት ስብሰባ ሲኖርብህ በጨርቅ ሱሪ እናቴ ማሚ እኔ ልጅሽ ሮጥልሻል እሱ በማስክ አንተ ያለ ማስክ ያው ናችሁ ተጀምሮ ፊት ለፊቶቹ ጀምሩ ሌላ ታደለ ነው ያን ነው ዋናው ቻት ቢግ ተጀምሯል ስንት ነው የጀመረው ሁለት ተኩል እማ እየልካኛለች ይሻላል ፓው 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 ፓ ኦፓ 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 አሽር ጉዳይ ላይ ሆኖ አንተ 30 ደቂቃ ከልምድ አንጻር ዳገት ሲሆን ወቅት አደጋለ ከዛ ቁጥር ሲሆን ደግሞ ትንከባለ ዲኒያስ ና አንጆ ለዛ እንድሩት ዊ እዚህ ነው እንዴ እንዴ ብራዘር እንዴ ይፈልጋችሁ አይ እና ስትሄዱ እና ምን ይሄ ምን እየዘመትን ነው እኛ ምን ዘመታ አላችሁ ዘመታ ነው ምንስ ማለት ሐሳቤ ሩጫውን በአንድ ሰዓት የመጨረስ ነበር ግን ኦሬዲ 45 ደቂቃ ሞልቷል በአንድ ሰዓት አንጨርሱም በጣም የምር ከባድ ነው በሁለት ሰዓት ለመጨረስ ነው አሁን እቅዱ ትንሽ ያስፈልጋል ሚስቱ ጥላ ሄዳ ነውና ልቡ ተጎድቷል የሆነ ነገር አድርጉለት ልቡ ነው የተጎዳው ከደም በመን ረንቀቀ አብራችሁ አበሰብሱ እኮ አንተ ይሄ ሁሉ የምታዩት ማለት ነው ብስብስ ነው እንዴ ምን ታያለህ አበደ እንደዚህ አልነበረም ስንገናኝ አበደ በቃ
ህዝቤ ማለት ነው ይረጫጫዋል አይገልጾም ይረጫጫውታል እሺ አይደለም እሺ አይደለም እሺ እሺ ጆሮዬስ ላይ ጋር ጥሩ ነው አንተ ቢነስ ተፈራ አንተ ቢነስ ተፈራ እንት ነው ታያለ አንተ ኢትዮጵያ ህዝብ መርጨት ላይ በጣም በርትቷል ይረጫጫል ወይኔ ማን ነው እሱ የታክሲ ለም ውሻ ደረጉ ውሻ ማን ለምን ሌባ የድሮ ቀልድ ቀልድ ነው ግን ብዙ ሰው አያውቃትም መሰለኝ አንዱ እኮ ነው እንደዚሁ ሲጃጃል ጫማ ውስጥ ውሃ ይገባበታል ከዛ ቤት ይሄድና ለአባቱ አባዬ ጫማ ውስጥ ውሃ ገባ ይለዋል አባቱ ምን ይለዋል ትንሽ ጠብቅ መብራትና ስልክ ይገባላል ሁለት ሰዓት ያልኩትንም ሳልቶ አልቀርም መሀል መሀል ላይ የሚያስተጓጉሉ ነገሮች አጋጠሙ ሰው በጣም መንገድ ላይ ይረጫጫል ሰው ጠፍቶብን ነበር እዚህ ጋር ውሃ ምናምን ሲረጥና እንዴት ሲሉ ምናምን ብቻ ሁለት ሰዓት ያለውንም ሳናራዝመው አንቀርም ሶስት ሰዓት መጨረሻዋ ሰዓት ወሳኝ ሰዓት እዚህ ጋር ነው ብዙ ሰዎች የምትቀዱት ሜዳ አድርጎ ወይኔ ልደርድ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 ር
ቶሎ ከገቡት የመጀመሪያዎቹ መሃል አረንጓዴ ነው የሚሰጣቸው እንደዛ ነው መሰለኝ አሰራሩ ቶሎ የገባሱ አረንጓዴ ትንሽ የዘገየው ቢጫ ከዛ ቀይ ቀዩ ካለቀ በኋላ ከገባችሁ ደግሞ ቀይ ካርድ ባዶ ትመለሳላችሁ ያው
ህንድ ፊልም ረጅም አይደለ? ጠዋት 3 ተኩል ነው የጀመረው አሁን 6 ሰዓት ነው። ግን ሲኒማው ዘጭ ብሏል። ወይኔ ተሰብሯል ክራክ አርጓል ተባክ እ ስልክ ልጅ አይደለ አላስቀይርልኝ የምር አስቀይርልኝ ያው ስልኩን ከቨሩን ሰብሬበታለሁ ይሄው እጅን ተሰብሯል በቃ ስልኩን ወስደና አስቀይርልኝ አይ እጅን አላስቀይርልኝ ሲጀመር ከሳለሁ ኳስ አስፋልት መጮት አይቻልም ምን ማለት ምን አጠበጠኝ የምር ምን አጠበጠኝ እኔ ኳስ ተጫዋች አይደለሁ ኳስ ብርቅ አይደለ ኳስ ጨውቶ አስፋልት ላይ ያያችሁ ዝም ብዬ ተቀላጥዬ አንድ ነው ደሞ ነካ ሳረጉ ኢሉ አላለ ተንከባሎ ስንት የሚሰበር ነገር ይያለ አጥንት እጅ እግር አንገት ስንት የሚሰበር ነገር ይያለ አይፎን ስልኩ ተሰበር አላለኝ አሁን ከፍላለን እንጂ ደው ምን አረጋት ነብይ አንተ ቢጫ ነው ያስከው ሾው ነው አረፋለ ኮባራት ግሩኩ ኮባራት ማን ይሮጥ እኛ በውረት ኳስ አይረካማ ዳልነከው እንዳይፈራኝ ነው ታላቁ ሩጫ ሮጭ አ ታናሹ ትላንት ነበር ነገ ጎቱ ልጅ ይሮጣል